ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንደምን አላችሁ? ከዚህ ቀጥሎ ወደ እናንተ በመናቀርበው መሰናዷችን ከቅርብ ጊዜያት ወዲህ ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ አስተዳደር በቀይ ባህር ላይ ተደጋጋሚ ድምጾችን ከማሰማቷ ጋር በተያያዘ የኢትዮጵያን ውድቀት የሚመኙ ሀያላኑ ሀገራት ይህ የኢትዮጵያ አካሄድ እንዳልተዋጠላቸው አብዛኞቹ በአቅራቢያዋ ወይንም በጅቡቲ ወታደራዊ ማረፊያ የገነቡት ሀገራት ቀይ ባህር ላይ ያላቸው ፍላጎት የሚሳካው ኢትዮጵያ ስትዳከም እንደሆነ የሚያስመስል ጣልቃ ገብነትን እያከናወኑ ስለመሆናቸው ሙሉ ዓለም ገብረ መድህን በዚህ ሳምንት በወጣው የፍትህ መጽሔት እትም ላይ ያሰፈረውን ሐሳብ ይሆናል። ቀይ ባህር ቀይ መቀስ የሚለው የሙሉ ዓለም ገብረ መድህንን ሐሳብ እንደሚከተለው መጥነን ወደ እናንተ እናደርሳለን። አብራችሁን ስለምትሆኑም ከልብ እናመሰግናለን። ለቻናላችን አዲስ ሆናችሁ ቻናላችንን ሰብስክራይብ ማድረግ የደወል ምልክቷንም መጫን አትዘንጉ። ይህ ኢትዮ ታይምስ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ስልጣን ላይ ከወጣ በኋላ ስለ ቀይ ባህር ተደጋጋሚ ድምጾችን ማሰማቱ ለሀያላኑ ሀገራት ያልተዋጠላቸው ጉዳይ መሆኑ ተገልጿል። በእነመለስ ዜናዊ ከፍተኛ ሴራና ጥላቻ ምክንያት ከቀይ ባህር ጂኦፖለቲካ የተገለለችው ኢትዮጵያ ከሶስት አስርት ዓመታት በኋላ ወደ ቀይ ባህር መመለስን ማሰቧ በአካባቢው ቀጠና ላይ ጫናቸው እንዲነካ የማይፈልጉትን ሀያላን ሀገራት ያላስደሰተ ስለመሆኑ ነው እየተነገረ የሚገኘው። ሙሉ ዓለም ገብረ መድህን በፍትህ መጽሔት ላይ ቀይ ባህር ቀይ መቀስ በሚል ርዕስ ባሰፈረው ሀተታ እንደገለጸው በዓለም የፖለቲካ አደባባይ ኢትዮጵያ ከቀይ ባህር ጂኦፖለቲካ ከመገለሏን በላይ በአቅራቢያዋ ወይንም በጅቡቲ ወታደራዊ ማረፊያ የገነቡት ሀገራት ቀይ ባህር ላይ ያላቸው ፍላጎት የሚሳካው ኢትዮጵያ ስትዳከም እንደሆነ የሚያስመስል ጣልቃ ገብነትን እያሳዩ ስለመሆናቸው ያስረዳል። ይህ ጣልቃ ገብነትና የኢትዮጵያን መዳከም የመፈለግ ጉዳይ ግን ከኢትዮጵያ አቅራቢያ የወታደራዊ ማረፊያ ከገነቡት ሀገራት መካከል ቻይናን የማይመለከት መሆኑንም ሙሉ ዓለም በሀተታው ጠቅሷል። የቀይ ባህር ጂኦፖለቲካ ፋይዳው እጅግ በጣም ከፍተኛ እንደሆነ ይታወቃል። ኢትዮጵያ በተለያዩ ጊዜያት ከቀይ ባህር ጂኦፖለቲካ እንድትወጣ የተለያዩ ሀገራት ሙከራ ቢያደርጉም ሴራቸው እስከ መጨረሻው ሳይሳካላቸው እስከ ደርግ ውድቀት ድረስ ቆይተዋል። የደርግ ውድቀትን ተከትሎ ስልጣን የተቆናጠጠው የነመለስ ዜናዊ ቡድን ግን ነገሩን በሙሉ አመሰቃቀለው። ሙሉ ዓለም በዚህ ትንታኔው ላይ የአክሱም ስልጣኔ ታላቅ እንዲሆን አንዱና ዋነኛው ምክንያት ሲል የተለያዩ ማስረጃዎችን በማጣቀስ የገለጸው ጉዳይ ምስራቃዊና ምዕራባዊ የቀይ ባህር ዳርቻዎችን መቆጣጠር መቻሉን ነው። በአራተኛው መቶ ክፍለ ዘመን የባዛንታይንና የፋርስ ስልጣኔዎች ዓለምን ለመቆጣጠር ያደርጉት በነበረው ብርቱ ፉክክር ሁለቱም ተቀናቃኞች ቀይ ባህርን በንግድ መስመር አማራጭነት የመጠቀም የበዛ ፍላጎት እንደነበራቸውም ጸሐፊው ይጠቅሳል። ባዛንታይን የቀይ ባህር ላይ ለመንገስ በነበራት ታላቅ ጉጉት ከግብጽ እስከ ህንድ ውቅያኖስ ያለውን የባህር ጠረፍ መቆጣጠር ግድ ይላት ነበር። ይህም ነው ከአክሱም ነገስታት ጋር ያቀራረባት ይላል ሙሉ ዓለም። በጊዜ ሂደትም የእስልምና ውልደትን ተከትሎ በዋነኛነት ባዛንታይንና አክሱም እንዲሁም ፋርሳውያን የምነሸነሹበት የነበረው ቀይ ባህር በእስልምና ሃይማኖት ርዕዮት በሚመራ አዲስ ኃይል ቁጥጥር ስር ዋለ። እንደ ሙሉ ዓለም ሀተታ ይህ የታሪክ ጥፋት ለጊዜውም ቢሆን ኢትዮጵያን ከቀይ ባህር የገፋት ቢመስልም ቅሉ የሀገሪቱ ተፈጥሮ ከባህር ጋር የተቆራኘ በመሆኑ በዘመኑ ከተነሱ ሀያላን ጋር በትብብርና በፍልሚያ ከአካባቢው ሳትርቅ መቆየቱ እንዳልተሳናትም ያነሳል። በተለይም በመካከለኛውና በዘመኒቷ ኢትዮጵያ ታሪክ የኦቶማን ኢምፓየር፣ የግብፅ፣ የእንግሊዝና የጣሊያን ወራሪዎች ከቀይ ባህር ሊገፏት ቢሞክሩም የአንዱን ሀያል ሀገር ተጽዕኖ በሌላው ማጥፋት ወይንም ኔጋቲቭ ኢኩሊብሪየም የሚሉትን የውጭ ግንኙነት ስልት መከተሏ እስከ 1983 ዓ.ም መጨረሻ ድረስ ከቀይ ባህር ጂኦፖለቲካና ከባህር በር ባለቤትነቷ የሚነቀንቃት እንዳይኖር አድርጓልም ይላል። ስርዓቶች ቢቀያየሩ እንኳን የኢትዮጵያ የውጭ ጉዳይ ፖሊሲ ዋነኛ ዓላማዎች የሀገሪቱን ደህንነት፣ የግዛት አንድነትና ሉዓላዊነትን ማስጠበቅ ላይ የሚያጠነጥኑ መሆናቸውን ያስታወሰው ጸሐፊው፣ ሆኖም ግን የኢህአዴግ ስልጣን መያዝ የኢትዮጵያን ቅርጽና የጂኦፖለቲካ ክዋኔ የለወጠው ታሪካዊ ስህተት ባህሩንም ሆነ የባህር ኃይሉን ትዝታ አድርጎት ስለማለፉ ይገልጻል። በዚህም ለዘመናት በቀይ ደም ቀይ ባህርን አስከብራ የዘለቀችው ኢትዮጵያን ከባህሩም ሆነ ከበሩ በቀዩ መቀስ የበጠሰ ፍርደ ገምድል ታሪክ ተጽፏል ብሏል። ከሁሉም የከፋው ደግሞ ይላል ሙሉ ዓለም ገብረ መድህን፣ ከሁሉ የከፋው ደግሞ ክስተቱ በኃይል ሊቀለበስ የማይችል ነው ቢባል እንኳ ከህግ ከታሪክና ከፖለቲካ አንጻር የአሰብን የባህር በር ባለቤትነት ብላሽ ያስቀረው የአድዋ ፖለቲካ መሆኑ ነው።
የነገሩ ምጸት የአክሱም ስልጣኔ ወራሾች እኛ ብቻ ነን የሚሉት አርዘኛ የትግራይ ልሂቃን የባህር በርን እንደ ብሔራዊ ደህንነት አጀንዳ ሳይሆን እንደ ሸቀጥ መቁጠራቸው ነው ሲልም ጻፊው ያክላል። ከዚህ ጋር አያይዞም አክሱም የብቻ ስልጣኔያችን ነው የሚሉ ዘረኛ የትግራይ አርዘኛ ልሂቃኖች በአክሱም ዘመን ትግርኛ ቋንቋ ስለመኖሩ የድንጋይ ላይ ጽሑፉም ሆነ ሌላ የታሪክ ማስረጃ ማቅረብ እንደማይችሉ ሙሉ ዓለም ገብረ መድህን ይገልጻል። ታዲያ እነዚህ የባህር በርን እንደ ብሔራዊ ደህንነት አጀንዳ ሳይሆን እንደ ሸቀጥ የቆጠሩት ቡድኖች ኤርትራን ከጎጆ ከማውጣት ጀምሮ ኢትዮጵያን የባህር በር አልባ ለማድረግ የተጓዙበት ርቀት የአመራሮቹን ኢትዮጵያዊነት ለበዛ ምንፍቅና መዳረጉንም ጸሐፊው ያስረዳል። ይህን የታዘቡ ምሁራንም በአንድ ሰው ወይንም በመለስ የአይን ጥቅሻ ኢትዮጵያ ለመጀመሪያ ጊዜ ከቀይ ባህረ ሰላጤ ሙሉ በሙሉ ተገለለች ሲሉ ያሰፈሩት በራሱ ብዙ ይነግረናል ብሏል። በወቅቱ ኢትዮጵያ ከቀይ ባህረ ተገፍታ ወደ ባልባ መሆኑ ያሳሰባቸው አገር ወዳድ ዜጎች ተቃውሟቸውን ሲያሰሙ መለስ ዜናዊ ኢትዮጵያ ያለ ወደብ ቀረች ብለን የምንቆጭበትና የምናዝንበት ምክንያት የለም ሲሉ የሰጡትን ምላሽም በማንሳት ዛሬ ትህነግ ሀገሪቱን ካላፈረስኩ ሞቼ እገኛለሁ ከሚልበት አውድ ጋርም በማዛመድ የቡድኑን የከረመ ዓላማ እንደሚገልጸው ነው ጸሐፊው የሚያስረዳው። ፕሮፌሰር አስራት ወልደየስም በሽግግር መንግስት ምስረታው ወቅት የአሰብ ወደብ ወደ ኢትዮጵያ መካለል እንዳለበት ታሪክም ህግም ያስገድዳል ሲሉ ለሰነዘሩት ሐሳብ ኢሳያስ አፈወርቂ ታሪክና ህግ የሚሉትን ዝባዝንኬ ለትምህርት ቤት ይተውት፣ ይህ ፖለቲካዊ ጉዳይ በጦር ሜዳ ተፈቷል ሲል መሳለቁም በወያኔ ጭብጨባ የታጀበ እንደነበር ለመዘንጋት ይቸግራል ሲል ነው ያሰፈረው። ከኤርትራ መገንጠል በኋላም የቀይ ባህር መግቢያ በር መሆን ትችል የነበረችው አሰብ የኢትዮጵያ ነዋይ የፈሰሰባት ወደብ ብቻ ሳይሆን በግድ የኤርትራና የኢትዮጵያ ተብሎ የተከፈለ ነገር ግን በተፈጥሮ በባህልና በሃይማኖት አንድ የሆነው የአፋር ህዝብ ንብረት መሆኗ የታሪክ ብዥታ የለም። ለዚህም ነው ሱልጣን አሊ ሚራህ የአፋር ህዝብ ወሰን ቀይ ባህር ነው፣ ግመሎቻችን እንኳን የኢትዮጵያን ባንዲራ ያውቋታል ሲሉ የሞገቱት በማለትም ጸሐፊው ያክላል። ግመሌ ላጠጣት እስኪ አፋር ተጉዤ አንድ ገመድ አጣው ልመልሳት ይዤ ነው ያሉት። ይሁንና አዲሲቷን ኢትዮጵያ በትግራይ ልሂቃን ፍላጎት የመቅረጽ ፖለቲካዊ ግብ በመያዙ ሰፊ ግዛትና ከጎረቤቶቿ 4-5 እጥፍ የሚበልጥ የህዝብ ብዛት ያላት አገር ወደብ አልባ እንድትሆን መደረጓል። ለኤርትራ ነጻነት እውቅና ከመሰጠቱ በፊት የኢትዮጵያ የባህር በር ጥያቄ ምላሽ ማግኘት የነበረበት ቢሆንም ተዳፍኖ እንዲታለፍ የተሰይረው ሴራም መሳካቱን ነው ሙሉ ዓለም የሚገልጸው። የቀይ ባህር ጂኦፖለቲካ ምን ያህል አንገብጋቢ ጉዳይ እንደሆነ ለማስረዳትም ሙሉ ዓለም ያለፉት 6 ዓመታትን ብቻ የተስተዋሉትን አበይት ክንውኖች ለማስረጃነት ያነሳል። ከነዚህም ውስጥ ለአጭር ጊዜም ቢሆን ኢራን በኤርትራ ዳህላክ ወደብ ወታደራዊ ማረፊያ ተከራይታ የየመን ጦርነት ላይ እጇን ለማስገባት በቅርበት መጠቀሟን፣ በጅቡቲ ወታደራዊ ማረፊያቸውን ያደረጉ ሀያላን ቁጥር በ3 እጥፍ መጨመሩን፣ ሳውዲ አረቢያ በጅቡቲ ወታደራዊ ማረፊያ ለመገንባት ከስምምነት መድረሷን ያነሳል። ግብፅ የቀይ ባህር ተዋሳኝና አቅራቢያ ከሆኑት ከሱዳን፣ ጅቡቲ፣ ኬንያና ዩጋንዳ ጋር የጦር ስምምነት ስለማድረጓ፣ ቱርክና ኳታር የሱዳን ጥንታዊ የሱአኪን ደሴት ወደብን ለማልማት 4 ቢሊዮን ዶላር በጋራ መበጀታቸውንና የመጀመሪያው ምዕራፍ 500 ሚሊዮን ዶላር ወጪ መደረጉን፣ ማለትም ከግንባታው ጎን ለጎን ሱአኪን ደሴት በሊዝ ተዛውራ የቱርክ ወታደሮች ለመጪዎቹ 99 ዓመታት ሊከትሙባት ከተቆጣጠሯት 3 ክረምቶች ስለማለፋቸው እንደ ማሳያነት ይጠቅሳል። በሶማሊያ ማህበራዊና ሰብአዊ እርዳታዎችን ተገን በማድረግ ቱርክና ኳታር የማይናቅ የጂኦፖለቲካዊ ሚናን በሰፊው አሳይተዋል የሚለው ሙላለም በሰሜን ምስራቅ ሞቃዲሾ በምትገኘው ሆቢዮ የወደብ ግንባታና ተያያዥ የኢኮኖሚ ትብብሮች እንዲሁም ወታደራዊ ድጋፎች እያደጉ መምጣታቸውንም እንደ አንድ ማሳያነት ያነሳል። ንብረትነቱ የተባበሩት አረብ ኤምሬት የሆነው ዲፒ ወርልድና እህት ድርጅቶቹ በሶማሌላንድ በርበራ ወደብ 51% መያዛቸውን እንዲሁም በፑንትላንድ ቡሳሳ ወደብን እየገነባ ስለመሆኑ፣ በኤርትራ አሰብ ወደብ ወታደራዊ ማረፊያንም ስለመገንባቱ ይጠቅሳል። የአውሮፓ ህብረት በምዕራባዊ የህንድ ውቅያኖስ የነበረውን የባህር ላይ ደህንነት ክትትል በማስፋት ለአፍሪካ ቀንድና ለቀይ ባህር የተሰጠውን ክፍልም በማካተት እንደ ፈረንጆቹ በ2018 አጋማሽ የባህር ላይ ደህንነት ስትራቴጂ የድርጊት መርሃ ግብሩን ማሻሻሉንም ሙሉ ዓለም በሀተታው ላይ አካቷል።
እንደ አውሮፓውያን አቆጣጠር በ2018 በገልፍና አካባቢው ሀገራት ለመጀመሪያ ጊዜ የቀይ ባህር ፎረም ተመስርቷል። የፎረሙ አባላት ሳውዲ አረቢያ፣ ግብጽ፣ ጅቡቲ፣ ሶማሊያ፣ ሱዳን፣ የመንና ጆርዳን ሲሆኑ ፎረሙ በሳውዲ አነሳሽነት እንደተዘጋጀ ቢነገርም የሐሳቡ ጠንሳሽ ግብጽ እንደሆነች የውሃ ጂኦፖለቲካ ተንታኞች ይከራከራሉ ብሏል። በተለይ የቀይ ባህር ሰፊኖሰን ባለቤት የሆነችው ኤርትራ በፎረሙ አለመካተቷና ለ20 ዓመታት በኢትዮ ኤርትራ መካከል የቆየው ቁርሾ በርቅ ከተፈታ በኋላ የፎረሙ ምስረታ መካሄዱ አጀንዳውን ከህዳሴ ግድብ ጋር እንዲገናኝ እንዳደረገውም ነው ሙሉ ዓለም ገብረ መድህን በሐተታው የሚጠቅሰው። ዛሬ ላይ ታዲያ የምዕራባውያኑ ቀንደኛ ተላላኪው ትህነግ ከማዕከላዊ ስልጣኑ ከተነቀለ በኋላ የጠቅላይ ሚኒስትር አብይ አህመድ አስተዳደር ስለ ቀይ ባህር ተደጋጋሚ ድምጾችን ማሰማቱ በቀይ ባህር ላይ ያላቸው ፍላጎት የሚሳካው ኢትዮጵያ ስትዳከም እንደሆነ የሚያምኑ ሀገራት ጣልቃ ገብነታቸው እንዲጨምር ምክንያት መሆኑን ነው ጸሐፊው የሚገልጸው። እዚህ ላይ ታዲያ ቻይና በዚህ ጉዳይ እጇ እንደሌለበት ነው ሙሉ ዓለም የሚያስረዳው። ለብዙዎች ግራ የሚያጋባ ቢሆንም ይላል ሙሉ ዓለም የሀገር መከላከያ ሰራዊት ሪፎርም ሲካሄድ በአዲሱ አደረጃጀት የባህር ኃይል ተቋቁሟል። ገዢው ፓርቲ ብልጽግና ኢትዮጵያ የቀይ ባህር ኃይል መሆን አለባት ሲል በይፋ አቋሙን አንጸባርቋለም ሲልም ያክላል። ከለውጡ በኋላ በተሻሻለው የውጭ ጉዳይ ፖሊሲ ላይም ከቀይ ባህር ተጠቃሚ መሆን ለኢትዮጵያ የህልውና ጉዳይ ነው የሚል አቋም መስፈሩንም ይጠቅሳል። ባለፈው ሳምንት መስከረም 24 2014 ዓ.ም የሁለቱ አዲስ ምክር ቤቶች የጋራ ጉባኤና የመንግስት ምስረታ የመክፈቻ ንግግርን ያቀረቡት ፕሬዝዳንት ሳህለወርቅ ዘውዴም ይህንን አቋም በሞሽናቸው ስለማንጸባረቃቸው፣ የእነዚህ የፖለቲካ ለውጦች ድምር ውጤት ደግሞ ቀጠናውን ባሻቸው መንገድ የማዘዝና የማተራመስ ፍላጎት ላላቸው የውጭ ኃይሎች ምቾት እንዳልሰጠ ነው ጸሐፊው የሚያትተው። በሌላ በኩል ግብጽ በቀይ ባህር ከጅቡቲ ጋር ወታደራዊ ልምምድ ለማድረግ መስማማቷን ተከትሎ በሂደት በጅቡቲ የጦር ሰፈር ካቋቋመች ለኢትዮጵያ ሉዓላዊነት የሚኖረው አሉታዊ አንድምታ ከፍተኛ ይሆናል ብሏል። ከውስጥ ፈተናዎቿ በመነሳትም እንዲህ አይነት ቀጣይ ስጋቶችን ለመቀነስ ኢትዮጵያ በቀይ ባህር ጂኦፖለቲካ ላይ ሚና ይዛ መሰለፏ አማራጭ ሳይሆን ግዴታ መሆኑን በማሳሰብም ጭምር ኢትዮጵያ ከሶስት አስርት ዓመታት መነጠል በኋላ ወደ ቀይ ባህር ጂኦፖለቲካ ለመመለስ ስታስብ በህዳሴው ግድብ ልዕለ ኃይል የመሆኑ እውነታ እንደተጠበቀ ቀይ ባህር ላይ ቀጥተኛ ጥቅሟን ለማስከበር ከሁሉም ጎረቤት ሀገራት ጋር በወደብ ኢንቨስትመንት መተሳሰርን ጨምሮ የባህር ኃይል ማቋቋምና የሚና ማሳደጊያ መንገዶችን ቢሆን ከማን ጋር እና በምን ሁኔታ የሚለው ወሳኝ ጥያቄ መሆኑንም ሙሉ ዓለም ገብረ መድህን ቀይ ባህር ቀይ መቀስ በሚለው ዳሰሳው ነገሩን ለማስረዳት ሞክሯል። ውድ የኢትዮ ታይምስ ቤተሰቦች፣ ቀይ ባህርን በተመለከተ በሙሉ ዓለም ገብረ መድህን የተጻፈውን ዳሰሳ ዋቢ በማድረግ ወደ እናንተ ያደረስነው መሰናዶ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቸር ጊዜ።